በመቀለ ከተማ ላይ የተፈጸመ በተባለ የአውሮፕላን ጥቃት 4 ሰዎች መገደላቸውንና በጥቂቱም ሌሎች 9 ሰዎች መጎዳታቸውን የአይን እማኞችና የሆስፒታል ምንጮች መናገራቸውን የጀርመን ድምጽ ዘግቧል። አድማጮች ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ነው የሚቀርቡት። የኢትዮጵያ መንግስት አየር ኃይል በትግራይ ወታደራዊ ስፍራዎች ላይ ብቻ ያነጣጠረ ጥቃትን ነው የፈጸመው ሲል አስታውቋል። መንግስት በሰላማዊ ሰዎች መኖሪያ አካባቢ ተፈጽሟል ተብሎ በትግራይ አማጽያን የቀረበበትን ክስም እንደማይቀበለው ነው የገለጸው። የኢትዮጵያ አየር ኃይል ዋና አዛዥ ጀነራል ይልማ መርዳሳ አየር ኃይል ከሱዳን በኩል የጦር መሳሪያ ጭኖ ወደ ትግራይ ክልል ሲገባ መቶት የጣለው አንትሮቭ አውሮፕላን ፍቃድ ያልተሰጠውና በተከለከለ የበረራ መስመር በኩል የገባ እንደነበር በመንግስታዊው የቴሌቪዥን ጣቢያ በተላለፈ መግለጫቸው አስታውቀዋል። አውሮፕላኑ በኢትዮጵያ አየር ክልል ውስጥ ተመቶ የወደቀው ምሽት 3 ሰዓት ላይ መሆኑንና የወደቀበት አካባቢ ማረጋገጥ እንደተቻለ ዋና አዛዡ በካርታ አስደግፈው ነው ያብራሩት። አውሮፕላኑ ሶቪየት ህብረት ሰራሽ የሆነ አንቶኖቭ 26 አውሮፕላን መሆኑንና 40 ወታደሮችን ከነሙሉ ትጥቃቸው የመጫን አቅም እንዳለው ለማወቅም ተችሏል። የህወሓት ጦር ወዳለበት ሊሄድ የነበረ 19 ሚሊዮን 700 ሺህ ብርና ግምቱ የማይታወቅ ቁሳቁስም ከነ ተጠርጣሪዎቹ በአማራ ፋኖች መያዙ ተሰምቷል። ለምስራቅ አማራ ፋኖ ምክትል አዛዥ በደረሰው ጥቆማ መሰረት አባላቱን ይዞ ሲከታተል ከቆየ በኋላም ትናንት 10 ሰዓት አካባቢ ቆቦ ከተማ 12 ሁሉም ተጠርጣሪዎች መያዙን ገልጿል። የፋኖ ምክትል አዛዥና ባልደረቦቹ ባደረጉት ፍተሻም ተጠርጣሪዎቹ በመኪና ተሳፍ ተሳፍረው አቆራርጠው ጠላት ወዳለበት ሊሄድ የነበረ 19 ሚሊዮን 700 ሺህ ብር እና ግምቱ የማይታወቅ ቁሳቁስ ከነ ተጠርጣሪዎቹ እጅ እንደተገኘባቸውም ነው የምስራቅ አማራ ፋኖ ምክትል አዛዥ የገለጹት። ተጠርጣሪዎቹ 7 ወንድና 5 ሴት ሲሆኑ ከብሩ በተጨማሪም ግምቱ ምን ያህል ብር ሊያወጣ እንደሚችል ያልታወቀ የምግብ ቁሳቁስ የሆነ የተፈጨና ያልተፈጨ በርበሬ፣ የተሰፋና ያልተሰፋ የጣቃ ጨርቅ፣ የንጽህና መጠበቂያ ቁሳቁስና ሌሎች እቃዎችም ተገኝተዋል። ከተጠርጣሪዎቹ አብዛኛዎቹ የተፈናቃይ መታወቂያ ያላቸው ናቸው የተባለ ሲሆን ባለ 200 የኢትዮጵያ ብር ኖት ከሁሉም ተጠርጣሪዎች ጭኖቻቸው ላይ በፕላስተር በማሰር እንዲሁም የተለያዩ ኪሶች ብሮችን ደብቀው መገኘታቸውን ነው የተመለከተው። ሴቶቹ ተጠርጣሪዎች ደግሞ የጡት ማስያዣቸውን በመሰንጠቅ ብሩን ውስጥ አስገብተው በመስፋት ጡታቸው ላይ በማሰር ለማሳለፍ ሲሞክሩ እንደነበረም ነው ከስፍራው እየወጡ ያሉ መረጃዎች የጠቆሙት። በተያያዘ መረጃም ህወሓት መንግስት ንጹሃን ላይ ያነጣጠረ ኢላማ አድርጎ በአየር ጥቃት በአንድ መዋለ ህጻናት ላይ ከፍተኛ ጉዳት አድርሷል። በዚህም 2 ህጻናትን ጨምሮ 4 ንጹሃን ተገድለዋል ሲል ወንጅሏል። የተለያዩ ተንቀሳቃሽ ምስሎችም በትግራይ ክልል ዋና ከተማ መቀለ የሚገኙ ሰዎች ሲያለቅሱና ፍርስራሹን ሲያነሱ እንዲሁም ደግሞ የተጎዱ ሰዎችን ወደ ጤና መስጫ ተቋማት ሲወስዱ አሳይተዋል። መንግስት በበኩሉ ትምህርት ቤት ላይ ጉዳት አለማድረሱን ገልጾ ይህን የሐሰት ክስም ውድቅ እንዳደረገው ነው የገለጸው። ከዚሁ ጉዳይ ሳንወጣ የህወሓት ኃይሎች በአፋር ያለው በኩል በሰነዘሩት የከባድ መሳሪያ ጥቃት በአካባቢው ንጹሃን ነዋሪዎች ላይ ጉዳት መድረሱንና በርካቶች በያለው አካባቢ በሚገኘው የህክምና ጣቢያ ህክምና እየተከታተሉ እንደሆነ ተነግሯል። ከባድ ጉዳት ከደረሰባቸው ውስጥም ወደ ዱብቲ ጠቅላላ ሆስፒታል መጥተው ህክምና እየተከታተሉ እንዳሉ የሆስፒታሉ ስራ አስኪያጅ ዶክተር ሁሴን አደም ተናግረዋል። ዶክተር ሁሴን አደም ለቪኦኤ ሬዲዮ ጣቢያ በሰጡት ቃል ጦርነቱ እንደገና ተነስቶ ዜጎች እኛ ጋር አብሶ ከረጅም ርቀት በሚተኮስ ትልቅ መሳሪያ የተጎዱ ቁስለኞች መጥተዋል። አብዛኞቹ ቁስለኞችን ስናያቸው ሲቪላውያን አሊያም ደግሞ ሰላማዊ ዜጋ ናቸው። እኛ ጋር የመጡት ለጊዜው እየተደረገ ያለው እዛው አቅራቢያ ህክምና የሚያስፈልጋቸው ዜጎች ህክምናም እያገኙ ነው። ከዛ የባሰ ከነሱ በላይ የሆነው ወደ እኛ ሆስፒታል እየላኩም ይገኛሉ። ጉዳታቸው ከሰው ሰው ይለያያል። እዚህ ለመድረስ እድለኛ የሆኑት ህክምና እያገኙ ነው። ለጊዜው እዚህ ከመጡ በኋላ ህይወቱ ያለፈ አልነበረም። እስካሁን ድረስም በእኛ ሆስፒታል የሞተ ሰው የለም ብለዋል። እስካሁን 13 የሚደርሱ በጦርነቱ ከፍተኛ ሁኔታ ላይ የተጎዱ ዜጎች ለተሻለ ህክምና ወደ ሆስፒታሉ እንደገቡም ጠቁመዋል። ተጎድተው ሆስፒታል ከገቡት ውስጥም 2 ህጻን ልጆቿን ከረጅም ርቀት በተተኮሰ ከባድ መሳሪያ የተገደሉባት እናትም እንደምትገኝ ተገልጿል። ዶክተር ሁሴን አደም አንድ እናት አለች፣ 2 ህጻን ልጆቿ የሞቱባት ከረጅም ርቀት በተተኮሰ ትልቅ መሳሪያ ቤት ውስጥ ባሉበት ሰዓት ተመተው 2 ህጻኖቿን እዛው ነው ያጣቸው። እሷ ግን እኛ ጋር መታለች፣ የህክምና አገልግሎት እያገኘች ትገኛለች ሲሉ ለቪኦኤም አስረድተዋል። አድማጮች ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ጠብቃት።